ሰላም ሰላም እንዴት ናችሁ? ውድ የሂድሪን አካዳሚ ቤተሰቦች፣ ዛሬ ደግሞ ሎጂክ ኤንድ ክሪቲካል ቲንኪንግ ከቻፕተር 4 የወጡትን ጥያቄዎች እንሰራለን። እነዚህ ጥያቄዎች የተለያዩ ግቢ ጥያቄዎችን ኮንሲደር አድርገን እንዲሁም ለእናንተ ይጠቅማችኋል ብዬ ያሰብኩትን ጥያቄዎች ጨምሬ ያወጣሁት ጥያቄዎች ናቸው። እነዚህን ጥያቄዎች አብረን እንሰራለን። እነዚህ ጥያቄዎች ከቻፕተር 4 ብቻ የወጡ ናቸው። የቻፕተር 4 ኤክሰርሳይዝ ነው ማለት ነው። ስለዚህ እነዚህን በቹዝ እና በትሩ ፎልስ የምናይ ይሆናል ማለት ነው። እሺ፣ የመጀመሪያው ሴይ ትሩ ኢፍ ዘ ስቴትመንት ኢዝ ኮሬክት ኤንድ ፎልስ ኢፍ ዘ ስቴትመንት ኢዝ ኢንኮሬክት። የመጀመሪያው የትሩ ኦር ፎልስ ነው። አንደኛ ጥያቄ ዘ ሰስፔንሽን ኦፍ ጀጅመንት ፕሪንሲፕል ሪኩርስ ሰስፔንሽን ኦፍ ጀጅመንት አባውት the issue if no position come too close to being successfully defended። ይሄ ምንድነው የሚለው በሰስፔንሽን ኦፍ ጀጅመንት ፕሪንሲፕል መሰረት ውሳኔ ሰስፔንድ የሚደረገው ወይም ጀጅመንት ሰስፔንድ የሚደረገው በጉዳዩ ላይ አንዱ አሸናፊ ሆኖ ካልተገኘ ነው ይላል። ይህ ፎልስ ነው። ምክንያቱም ምናልባት ሁለቱም ዌል ፋውንድድ የሆኑ በጣም አሸናፊ የሆኑና ምክንያታዊ የሆኑ አርጊሜንቶችን ካቀረቡም ሰስፔንሽን ኦፍ ጀጅመንት ፕሪንሲፕል አፕላይ ይደረጋል። እንዲሁም ደግሞ አንዱ ካልተሸነፈ ሁለቱም በቂ ሪዝን ካላቀረቡ አሁንም ሰስፔንሽን ኦፍ ጀጅመንት ፕሪንሲፕል አፕላይ ይደረጋል ማለት ነው። እዚህ ጋር ምንድን ነው የሚለው ሁለቱም አንዱ ካልተሸነፈ ነው። ሁለቱም ጥሩ ካቀረቡ ብቻ ነው የሚለው። ስለዚህ አንደኛው ፎልስ ነው ማለት ነው። ሰስፔንሽን ኦፍ ጀጅመንት ፎከስ የሚያደርገው አሸናፊና ተሸናፊ ላይ ሳይሆን ምን ያክል ሰፊሽንት የሆነ ኤቪደንስ ቀርቧል በሚለው ላይ ነው። ስለዚህ አንደኛ ጥያቄ መልሱ ፎልስ ነው ማለት ነው። ሁለተኛ ኢፍ ፕሪሚስ provides some reasons to believe the truth of conclusion then the argument does not violate the principle of relevance ይላል። ፕሪንሲፕል ኦፍ ሪሊቫንስ ምንድን ነው የምለው? ፕሪንሲፕል ኦፍ ሪሊቫንስ ኢዝ አባውት ኮኔክሽን። ፕሪንሲፕል ኦፍ ሪሊቫንስ የሚያወራው ስለ ኮኔክሽኑ ስለ ተያያዥነት ነው። ፕሪሚሶቹ እና ኮንክሉዥኑ ምን ያክል የተያያዙ ናቸው፣ ሀሳባቸው ምን ያክል ሪሌትድ ነው የሚለውን ነው የሚያጠናው። ስለዚህ የሚቀርቡ ፕሪሚሶች ለኮንክሉዥኑ እውነትነት በቂ ማስረጃና ምክንያት የሚሆኑ ከሆነ ይህ ፕሪንሲፕል ኦፍ ሪሊቫንስን ቫዮሌት አያደርግም ማለት ነው። ምክንያቱም አንድ አርጊሜንት ፐርሚሶቹ በበቂ ሁኔታ ኮንክሉዥኑን የሚደግፉና ከኮንክሉዥኑ ጋር ሙሉ በሙሉ ተያያዥነት ያላቸው ከሆነ ያ አርጊሜንት ሪሊቫንት አርጊሜንት ነው። ስለዚህ ተያያዥነት ካላቸው ፐርሚሱ ኮንክሉዥኑ ትሩ እንዲሆን ምክንያት ከሆነ ወይም ትሩ መሆኑን የሚያሳምን ኤቪደንስ ከሆነ እና ተያያዥነት ካለው ይህ ፕሪንሲፕል ኦፍ ሪሌቫንስን ቫዮሌት አያደርግም ማለት ነው። ስለዚህ የሁለተኛ ጥያቄ መልስ ትሩ ነው ማለት ነው። ሶስተኛ ክሪቲካል ቲንኪንግ ኤምስ ክሪቲሲዝም አስ አልቲሜት ኦብጀክቲቭ። ይህ ፎልስ ነው። ምክንያቱም የክሪቲካል ቲንኪንግ አልቲሜት ጎሉ ወይም አላማው ክሪቲሲዝም አይደለም። ክሪቲካል ቲንኪንግን ዲፊኒሽን ስናይ ዲፊኒሽን እና አላማውን ስናይ ምንድነው ያልነው? ክሪቲካል ቲንኪንግ ኤምስ ቱ አናላይዝ ኤንድ ኢቫሉዌት አርጊሜንትስ ኤንድ ኢንፎርሜሽን ኦብጀክቲቭሊ ሲኪንግ ቱ አንደርስታንድ ኤንድ አሴስ ዘር ስትሬንግዝ ኤንድ ዊክነስ። ሶ ክሪቲሲዝም ሜይ ቢ ፓርት ኦፍ ዘ ፕሮሴስ በት ኖት ኢት ኢዝ ዘ አልቲሜት ጎል ኦር አልቲሜት ኦብጀክቲቭ ኦፍ ክሪቲካል ቲንኪንግ። ክሪቲሲዝም ምናልባት አንዱ የክሪቲካል ቲንኪንግ ፕሮሴስ ሊሆን ይችላል እንጂ አልቲሜት ጎሉ ዋና ግቡ ዋና አላማው የክሪቲካል ቲንኪንግ ክሪቲሲዝም ወይም አንድን ነገር መፈተን አይደለም። እሺ፣ አራተኛ ኦፕን ማይንድነስ ኤንድ ሴልፍ ሪፍሌክሽንስ አር ትሬትስ ኦፍ ክሪቲካል ቲንከርስ። ይህ ትሩ ነው። ኦፕን ማይንድነስ ማለት ነገሮችን ማመዛዘን፣ ነገሮችን በክፍት ያለምንም ፕሪኮንሴፕሽን ያለምንም ቅድመ ሁኔታ ነገሮችን በሚቀርቡ ኤቪደንሶች ብቻ ማየት ማመዛዘን መቻል ነው። ሴልፍ ሪፍሌክሽን ማለት
ራስን መመልከት፣ የራስን ክፍተቶች ማየት፣ እኛ ጋር ያለውን ነገር የመግለጽ። ሴልፍ ሪፍሌክሽን ደግሞ ራሳችንን እንድንገመግም ራሳችንን እንድናይ ያደርጋል ማለት ነው። ስለዚህ ኦፕን ማይንድነስ ኤንድ ሴልፍ ሪፍሌክሽን የክሪቲካል ቲንከርስ ትሬት ወይም ባህሪ ናቸው። አምስተኛ the reasons that an arguer provides as a part of his or her argument must be relevant for the truth of the conclusion። ምንድን ነው የምለው? አንድ አርጊዌር በአርጊሜንቱ ውስጥ የሚያቀርባቸው ምክንያቶች የግድ ኮንክሉዥንን እውነታ የሚደግፉ ኮንክሉዥኑ እውነት መሆኑን የሚያስረዱ መሆን አለባቸው ይላል። ይሄ ትሩ ነው። ምክንያቱም ይሄ ካልሆነ ሪሊቫንስ ፕሪንሲፕልን እንጥሳለን ማለት ነው። ስለዚህ የግድ የሚቀርቡ እያንዳንዱ ሪዝኖች ኮንክሉዥኑን የሚደግፉ መሆን አለባቸው። ስለዚህ አምስተኛ ጥያቄ መልሱ ትሩ ነው ማለት ነው። ስድስተኛ an argument cannot be good one if it does not anticipate and effectively rebut the force of the most serious criticism against it። አንዳንድ የጽሁፍ ኮሬክሽኖች አሉ። እዚህ an argument ነው የሚለው። an argument cannot be good one if it does not anticipate and effectively rebut the force of the most serious criticism against it። አንድ አርጊሜንት በአርጊሜንቱ ላይ የሚነሱ ጥያቄዎችን፣ ግምገማዎችን፣ ፈተናዎችን በትክክል መልሶ በትክክል ዲፌንድ አድርጎ ማያልፍ ከሆነ ያንን አርጊሜንት ጉድ አርጊሜንት ነው ልንል አንችልም ይላል። ስለዚህ ይሄኛው ትሩ ነው። ምክንያቱም ከፕሪንሲፕልስ ኦፍ ጉድ አርጊሜንትስ አንዱ ሪቡታል ፕሪንሲፕል ነው። ይህም ፕሪንሲፕል ምንድን ነው የምለው? የትኛውንም አይነት አርጊሜንቱ ላይ የሚነሱ ጥያቄዎችን አርጊዌሩ መመለስ በትክክል ኤቪደንስ አቅርቦ ማሳመን ይኖርበታል ይላል። ስለዚህ ይህ ካልሆነ ያን አርጊሜንት ጉድ አርጊሜንት ነው ማለት አንችልም። ሁለተኛው ኢንስትራክሽን ቹዝ ዘ ኮሬክት answer from a given alternatives. Now what is the definition of critical thinking? አሁን ከዚህ በታች ከተሰጡት ዲፊኒሽኖች ውስጥ ክሪቲካል ቲንኪንግን በተሻለ መልኩ የሚገልጸው ወይም የክሪቲካል ቲንኪንግ ዲፊኒሽን የሆነው የቱ ነው? ኤ critical thinking is a tendency to accept and defend beliefs that harmonize with one's self-interest. ክሪቲካል ቲንኪንግ ማለት አንድ እውነት ለእኛ የሚጠቅም ስለሆነ መቀበል ወይም እኛን የሚጎዳ ስለሆነ አለመቀበል ማለት ነው። ቢ ክሪቲካል ቲንኪንግ ፋይንድስ faults and weakness in other people's argument. C objective analysis and evaluation of an issue or situation in order for the accurate and rightful judgment. D logically analyzing argument in critical way. ከነዚህ ውስጥ ክሪቲካል ቲንኪንግን በተሻለ መልኩ የሚገልጸው የቱ ነው ሲባል ዘ ቤስት አንሰር ሊሆን የሚችለው ሲ ነው። ምክንያቱም ሌላ ለምሳሌ ኤ ላይ የቀረበው ሀሳብ ቢታዩ ሴልፍ ኢንትረስት ቲንኪንግ ነው ዲፊኒሽኑ የሚያሳየው። አንድ ነገር ለራስ ጥቅም ሲባል መቀበልና መጣል ያ ሴልፍ ኢንትረስት ቲንኪንግ። ሁለተኛው ደግሞ የሌሎችን ድካምና ስህተቶችን መፈለግ፣ በሌሎች አርጊሜንቶች ላይ ስህተቶችን መፈለግ፣ ይህ ክሪቲካል ቲንኪንግ አይደለም። ሲ ላይ ያለው ግን ነገሮችን የቀረቡ አርጊሜንቶችን ኦብጀክቲቭሊ አናላይዝ ማድረግና መገምገም፣ ማመዛዘን እና ከዛ በኋላ ትክክለኛና ጥሩ የሆነ ውሳኔ መወሰን፣ ይህ ትክክለኛ ጥሩ የሆነ የክሪቲካል ቲንኪንግ ዲፊኒሽን ነው። ዲ ሎጂካሊ አናላይዚንግ አርጊሜንት ኢን ክሪቲካል ዌይ። ይህ ሙሉ በሙሉ ክሪቲካል ቲንኪንግን የሚገልጽ ዲፊኒሽን አይደለም፣ ሙሉ ዲፊኒሽን አይደለም ማለት ነው። ስለዚህ የተሻለ የሚሆነው ሲ ነው ማለት ነው። ሁለተኛ which one is
ኖት ዋን ኦፍ ዘ ፕሪንሲፕልስ ኦፍ ጉድ አርጊመንት ከሚከተሉት ውስጥ የጉድ አርጊመንት ፕሪንሲፕል ያልሆነው የቱ ነው? ሪሊቫንስ፣ ሳፊሽንሲ፣ ፌሌቢሊቲ፣ ዲ ሪቡታል። በቻፕተር ፎርን ስንማር ፕሪንሲፕልስ ኦፍ ጉድ አርጊመንት ብለን አይተን ነበር። ፕሪንሲፕልስ ኦፍ ጉድ አርጊመንት፣ ፕሪንሲፕልስ ኦፍ ክሪቲካል ቲንኪንግ አይተን ነበር። ስለዚህ ፕሪንሲፕል ኦፍ ጉድ አርጊመንት ምንድን ናቸው? ፕሪንሲፕል ኦፍ ሪሊቫንስ፣ ፕሪንሲፕል ኦፍ ሳፊሽንሲ፣ ፕሪንሲፕል ኦፍ አክሴፕታቢሊቲ፣ ፕሪንሲፕል ኦፍ ሪቡታል። እነዚህ የጉድ አርጊመንት ፕሪንሲፕሎች ናቸው። ፕሪንሲፕል ኦፍ ፌሌቢሊቲ ደግሞ ክሪቲካል ቲንኪንግ ፕሪንሲፕል ነው እንጂ የጉድ አርጊመንት ፕሪንሲፕል አይደለም ማለት ነው። ስለዚህ የጉድ አርጊመንት ፕሪንሲፕል ያልሆነው ቢ ነው ማለት ነው። ስለዚህ ትክክለኛ መልሱ ቢ ነው። ሶስተኛ which one of the following is not part of the critical thinking standards? የክሪቲካል ቲንኪንግ ስታንዳርዶችን አይተን ነበር። ከሚከተሉት ውስጥ የክሪቲካል ቲንኪንግ ስታንዳርድ ያልሆነው የቱ ነው? ኤ ሎጂካል ኮሬክትኔስ፣ ቢ ሪሊቫንስ፣ ሲ ሪላቲቪስቲክ ቲንኪንግ፣ ዲ ኮምፕሊትኔስ። ከነዚህ ውስጥ የክሪቲካል ቲንኪንግ ስታንዳርድ ያልሆነው ሪላቲቪስቲክ ቲንኪንግ ነው። ሎጂካል ኮሬክትኔስ ማለት ትክክለኛ አንድን ውሳኔ ከመወሰናችን በፊት ትክክለኛ የሆኑ መረጃዎችን ማግኘት አንዱ የክሪቲካል ቲንኪንግ ስታንዳርድ ነው። ሁለተኛው ሪሊቫንስ በፐርሚሶቹ እና በኮንክሉዥኑ መካከል ተያያዥነት ሪሌሽን ሊኖር ይገባል ይላል። ይህ አንዱ የክሪቲካል ቲንኪንግ ስታንዳርድ ነው። ሌላኛው ደግሞ ኮምፕሊትኔስ ነገሮችን ከላይ አይተን ከመወሰን ይልቅ ዲፕሊ እያንዳንዱን ነገር አይተን መወሰን ጀጅ ማድረግ ይኖርብናል የሚለው አንዱ የክሪቲካል ቲንኪንግ ስታንዳርድ ነው። ሪላቲቪስቲክ ቲንኪንግን ስናይ ደግሞ አንዱ ባሪየር ኦፍ ክሪቲካል ቲንኪንግ ነው፣ ወይም የክሪቲካል ቲንኪንግ መሰናክል ነው። ሪላቲቪስቲክ ቲንኪንግ ማለት ለአንድ ሰው የእሱ ቪው ወይም የእሱ አስተሳሰብ ልክ ነው ለሱ ብሎ ማሰብ ነው። ስለዚህ ይህ አንዱ የክሪቲካል ቲንኪንግ ባሪየር ነው ማለት ነው። ስለዚህ ፓርት ኦፍ ክሪቲካል ቲንኪንግ ስታንዳርድ ያልሆነው ሲ ሪሌቲቪስቲክ ቲንኪንግ ነው ማለት ነው። አራተኛ which one principle of good argument is the most difficult to apply? ከሚከተሉት ውስጥ አፕላይ ለማድረግ የሚከብደው የቱ ነው? ኤ ሪሊቫንስ፣ ቢ አክሴፕታቢሊቲ፣ ሲ ሳፊሽንሲ፣ ዲ ሪቡታል። ከነዚህ ከአራቱም የሚከብደው የቱ ነው? መልሱ ዲ ነው። ዲ ሪቡታል ፕሪንሲፕል ነው። በእርግጥ እንደየሰው የሚለያይ ቢሆንም ግን አብዛኛውን ጊዜ አፕላይ ለማድረግ በጣም አስቸጋሪ የሚሆነው ሪቡታል ፕሪንሲፕል ነው። ሪቡታል ፕሪንሲፕል ማለት ከሌሎች ለሚነሱ ጥያቄዎች ተገቢውንና በቂ አስተማማኝ መልስ መስጠት መቻል ማለት ነው፣ በየትኛውም አንግል ለሚነሱ ጥያቄዎች። ስለዚህ ከየትኛውም ይልቅ ዲፊካልት የሚሆነው ይህኛው የጉድ አርጊመንት ፕሪንሲፕል ነው ማለት ነው። አምስተኛ ዋት ኢዝ ኖት ዘ ካራክተሪስቲክስ ኦፍ ክሪቲካል ቲንከር? የክሪቲካል ቲንከር ካራክተሪስቲክስ ያልሆነው የቱ ነው? ኤ ሂ ዩዝስ ሎጂካል ስኪል ኢን ሪዘኒንግ፣ ቢ ሂ ሪፊውዝስ ቱ ሪኮግናይዝ ዘ ሊሚቴሽንስ ኦፍ ሂዝ ማይንድ ኤንድ ኮንሲስተንትሊ ፐርሱስ ኤክሰለንስ፣ ሲ ሂ ቲንክስ ኢንዲፔንደንትሊ ኤንድ ዳዝ ናት ኦልዌይስ ሳካምብ ቱ ፒር ፕሬዠር፣ ዲ ሂ አፖልድስ ዘ ስታንዳርድስ ኦፍ ክሪቲካል ቲንኪንግ። ከሚከተሉት ውስጥ የክሪቲካል ቲንከር ባህሪ ያሉ ነው የቱ ነው ይላል። ኤ ላይ ያለው ምንድን ነው የምለው? ሂ ዩዝስ ሎጂካል ስኪልስ ኢን ሪዘኒንግ። ምክንያትን ሲያቀርብ ሪዘኒንጉ ላይ ሁልጊዜ ሎጂካል ስኪሎችን ወይም ሎጂካል ኪሎቶችን ይጠቀማል። ቢ ሂ ሪፊውዝስ ሪኮግናይዝ ዘ ሊሚቴሽን ኦፍ ሂዝ ማይንድ ኤንድ ኮንሲስተንትሊ ፐርሱስ ኤክሰለንስ። ጉድለቶቹን ወይም ክፍተቶቹን አምኖ መቀበል አይፈልግም እና ሁል ጊዜ እሱ የተሻለ እንደሚያስብ አድርጎ ያስባል። ሲ ሂ ቲንክስ ኢንዲፔንደንትሊ ኤንድ ዳዝ ናት ኦልዌይስ ሳካም ቱ ፒር ፕሬዠር። ሁል ጊዜ ኢንዲፔንደንትሊ ራሱን ችሎ
በራሱ የሚያስብና በራሱ ሀሳብ የሚንቀሳቀስና ሁል ጊዜ ለጓደኞቹ ሀሳብ ወይም ለጓደኞቹ ግፊት የሚሸነፍ አይደለም። ዲ ሂ አፕሆልድ ዘ ስታንዳርድ ኦፍ ክሪቲካል ቲንኪንግ። ዲ ላይ ያለው ምንድን ነው የሚለው ሁል ጊዜ የክሪቲካል ቲንኪንግ ስታንዳርዶችን ያሟላል ወይም ይጠብቃል ይላል። ስለዚህ ከነዚህ ውስጥ የክሪቲካል ቲንኪንግ ካራክተሪስቲክስ ያልሆነው ቢ he refuses to recognize the limitation of his mind and consistently pursues excellence የሚለው ነው። ምክንያቱም ክሪቲካል ቲንከሮች ምን እንደማያውቁ ያውቃሉ፣ ክፍተታቸውን ሪኮግናይዝ ያደርጋሉ፣ ሊሚቴሽናቸውን ክፍተታቸውን ይቀበላሉ፣ አለማወቃቸውን ያምናሉ፣ ሙሉ እንደሆኑ አያስቡም፣ ጉድለት እንዳለባቸው ያምናሉ፣ ይቀበላሉ። ስለዚህ እዚህ ጋር የሚለው ግን አይቀበሉም ነው። ስለዚህ ይህ የክሪቲካል ቲንከሮች ቢሄቪየር ስላይደለ የአምስተኛ ጥያቄ መልሱ ቢ ነው ማለት ነው። ስድስተኛ ዋት ኢዝ ዘ ፕሮብሌም ዊዝ ሪሌቲቪስቲክ ቲንኪንግ? የሪሌቲቪስቲክ ቲንኪንግ ችግሩ ምንድን ነው? ኤ ዜር ኢዝ ኖ ፕሮብሌም ዊዝ ኢት። ሪሌቲቪስቲክ ቲንኪንግ ምንም አይነት ችግር የለውም። ቢ ሪሌቲቪስቲክ ቲንኪንግ ፕሮሞትስ ግሩፕ ኦፒኒየንስ። ሪሌቲቪስቲክ ቲንኪንግ የግሩፕ አስተሳሰቦችን ወይም የግሩፕ እይታዎችን ፕሮሞት ያደርጋል ወይም ያበረታታል። ሲ ሪሌቲቪስቲክ ቲንኪንግ ፕሮሞትስ ዘ ቪው ዛት ሳምቲንግ ኢዝ ዘ ትሩዝ ቢካውዝ ኢት ኢዝ ዘ ትሩዝ ኢን ማይ ፖይንት ኦፍ ቪው። ሪሌቲቪስቲክ ቲንኪንግ አንድ ነገር ለእኔ እውነት ስለሆነ ከኔ እይታ አንጻር እውነት ስለሆነ እውነት ነው ብሎ ማሰብ ነው። ዲ ሪሌቲቪስቲክ ቲንኪንግ ፕሮሞትስ አብሶሊት ትሩዝ። ዲ ምንድን ነው የምንለው? ሪሌቲቪስቲክ ቲንኪንግ አብሶሊት ትሩዝ ወይም ትክክለኛ እውነትን ወይም ፍጹም እውነትን ፕሮሞት ያደርጋል ወይም ያበረታታል ይላል። ስለዚህ የሪሌቲቪስቲክ ቲንኪንግ ችግሩ ሪሌቲቪስቲክ ቲንኪንግ ፕሮሞትስ ዘ ቪው ዛት ሳምቲንግ ኢዝ ዘ ትሩዝ ቢካውዝ ኢት ኢዝ ትሩዝ ኢን ማይ ፖይንት ኦፍ ቪው ሲ ላይ ያለው ነው ማለት ነው። ምንድን ነው የምለው? ሪሌቲቪስቲክ ቲንኪንግ የሚያበረታተው አንድ ነገር ለእኔ ከኔ እይታ አንጻር እውነት ስለሆነ ያ ነገር እውነት ነው ብሎ መደምደም የሪሌቲቪስቲክ ቲንኪንግ ፕሮብሌም ነው ማለት ነው። ስለዚህ ትክክለኛው መልስ ሲ ነው ማለት ነው። ሰባተኛ ኢፍ ኤ ፐርሰን ሴይስ ዋን ቲንግ በት ዱይንግ አናዘር ዜን ዊ ካን ሴይ ኤ ፐርሰን ሃዝ ሎጂካል ኢንኮንሲስተንሲ፣ ኢሞሽናል ኢንኮንሲስተንሲ፣ ፕራክቲካል ኢንኮንሲስተንሲ፣ ቬርባል ኢንኮንሲስተንሲ። አንድ ሰው አንድን ነገር ብሎ ሌላ ነገር የሚያደርግ ከሆነ ያን ምን እንላለን ይላል። ኮንሲስተንሲን ስናጠና ሁለት አይነት ኢንኮንሲስተንሲዎች እንዳሉ አጥንተናል። እነሱም ቬርባል ኢንኮንሲስተንሲ እና ፕራክቲካል ኢንኮንሲስተንሲ። ቬርባል ኢንኮንሲስተንሲ የምንለው አንድን ነገር ዛሬ ያልነውን ሀሳብ ነገ ደግሞ በሌላ ስንቀይር፣ ነገ ደግሞ ሌላ አቋም ይዘን ስንገኝ ያ ቬርባል ኢንኮንሲስተንሲ ይባላል። ሁለተኛው ፕራክቲካል ኢንኮንሲስተንሲ የምንለው ደግሞ አንድን ነገር ብለን ደግሞ ሌላ ነገር ስናደርግ ካልነው በተቃራኒ ድርጊታችንና ንግግራችን የማይገናኝ ሲሆን ያን ፕራክቲካል ኢንኮንሲስተንሲ እንላለን ብለናል። ስለዚህ እዚህ ጥያቄው ምንድን ነው የሚለው? አንድ ሰው የሚለውና የሚያደርገው ነገር የማይገናኝ ከሆነ ያን ምን አይነት ኢንኮንሲስተንሲ ነው እንላለን ይላል። ስለዚህ ይህ ኢንኮንሲስተንሲ ምንድን ነው ማለት ነው? ሲ ፕራክቲካል ኢንኮንሲስተንሲ ነው ማለት ነው። Question number 8. For this entire semester, I have been playing and having fun every day. My studies are not doing well. However, I believe I can score A for the exam next week. What is the mistake of the person has committed here with respect to critical thinking? አንድ ተማሪ ምንድን ነው ብለው ይህን ሴሚስተር ሙሉ ስጫወትና በየቀኑ ደስ የሚሉ ጊዜያትን ሳሳልፍ ነው የዋልኩት። ብዙም አላጠናሁም፣ ነገር ግን በቀጣይ ሳምንት ፈተና ላይ ኤ አመጣለሁ ብዬ አስባለሁ ይላል። ስለዚህ ይህ ተማሪ ወይም ይህ ሰው በንግግሩ ውስጥ ያሳየው ሚስቴክ ከክሪቲካል ቲንኪንግ አንጻር ምንድን ነው ይላል። ኤ ዊሽፉል ቲንኪንግ፣ ቢ ኢጎሴንትሪዝም፣
ሲ ሴልፍ ኮንፊደንት ቲንኪንግ፣ ዲ ሞራል ሳብጀክቲቪዝም ነው። እነዚህን እያንዳንዱን ስናይ ዊሽፉል ቲንኪንግ ማለት አንድን ነገር ምንም አይነት ኤቪደንስ ሳይኖረን ይሆናል ብሎ ማሰብ ማለት ነው። ኢጎሴንትሪዝም ስናይ ደግሞ አንድን ነገር ከራስ አንጻር ብቻ ማየት ወይም ለኔ ጥሩ ከሆነ መደገፍ፣ ለኔ መጥፎ ከሆነ መቃወም ማለት ነው። ሴልፍ ኮንፊደንት ቲንኪንግ ማለት ደግሞ ራሳችንን በጣም ከፍ አድርገን ኮንፊደንሳችንን ከልክ በላይ ከፍ አድርገን ማሰብ ነው። ሞራል ሳብጀክቲቪዝም ማለት ደግሞ የሶሺዮ ሴንተሪዝም አንዱ አይነት ሲሆን ደግሞ ሶሺዮ ሴንተሪዝም ማለት ግሩፕ ሴንተርድ ቲንኪንግ ነው። ስለዚህ ይህ ሰውዬ ምንም ሳይለፋ ግሬድ ኤን ስኮር እንዲያደርግ የሚያደርግ ምንም አይነት ኤቪደንስ ሳይኖር ግሬድ ኤን አመጣለሁ ብዬ አምናለሁ እያለ ነው። ስለዚህ ይህ ዊሽፉል ቲንኪንግ ነው ማለት ነው። የዚህ ጥያቄ መልስ ኤ ነው ማለት ነው። 9ኛ ጥያቄ ሌክቸረር ዩ ኦል ሹድ ፎከስ ኦን ዚስ ሴክሽን ኢት ኢዝ ኤ ክሪቲካል ሴክሽን ዛት ሪኩርስ ኤ ሎት ኦፍ ቶት ኤንድ ሪቪው ፒተር አይ ኖው ኤቭሪቲንግ ዚስ ሴክሽን ኢዝ ኖት ፕሮብሌም ፎር ሚ አይ ዶንት ኒድ ለርን ዚስ ዋት ሚስቴክ ፒተር ኮሚትድ ሂር ዊዝ ሬስፔክት ቱ ክሪቲካል ቲንኪንግ። ሌክቸረሩ ይህን ሴክሽን በጣም ፎከስ አድርጉ፣ ይህ በጣም ክሪቲካል የሆነ ሴክሽን ነው፣ በደንብ ማንበብን ይፈልጋል ስል ፒተር ደግሞ ሁሉንም ነገር አውቃለሁ፣ ይህ ለእኔ ችግር አይደለም፣ ይህን መማር አይጠበቅብኝም አለ። ስለዚህ ፒተር ከክሪቲካል ቲንኪንግ አንጻር የሰራው ስህተት ምንድን ነው? ኤ ግሩፕ ቢያዝ፣ ቢ ስቴሪዮታይፕ፣ ሲ ሞራል ሳብጀክቲቪዝም፣ ዲ ሴልፍ ሰርቪንግ ቢያዝ፣ ኢ ሪሌቲቪስቲክ ቲንኪንግ። እዚህ ከክሪቲካል ቲንኪንግ አንጻር የፒተር ስህተት ሴልፍ ሰርቪንግ ቢያዝ ነው፣ ወይም ራስን ከፍ አድርጎ ማየት ነው። ግሩፕ ቢያዝ አይደለም። ግሩፕ ቢያዝ ማለት የኔ ግሩፕ ከሌላ ይበልጣል ብሎ ማሰብ ነው እና ሞራል ሳብጀክቲቪዝም አይደለም፣ ሪላቲቪስቲክ ቲንኪንግ አይደለም፣ የኔ እውነት ነው ብሎ አይደለም ያወራው። ስቴሪዮታይፕ ማለትም ደግሞ ትንሽ ሰዎችን ወስዶ ሙሉውን መፈረጅ ነው። እንደዛም አይደለም ያደረገው፣ ራሱን ከፍ አድርጎ ነው የሳለው። ስለዚህ ይህ ሴልፍ ሰርቪንግ ቢያዝ ነው ማለት ነው። ሚስቴኩ ሴልፍ ሰርቪንግ ቢያዝ ነው ማለት ነው። 10ኛ the burden of proof for any position usually rests on ከክሪቲካል ቲንኪንግ ፕሪንሲፕሎች አንዱ የሆነው በርደን ኦፍ ፕሩፍ ፕሪንሲፕል ምንድን ነው የሚለው? አንድ ሰው አንድን አርጊሜንት ካቀረበ የዛን አርጊሜንት እውነት መሆኑን ያቀረበው ሰውዬ ራሱ ማረጋገጥ አለበት ይላል። ይህ ጥያቄ ደግሞ የሚለው the burden of proof ማ ላይ ነው የሚወድቀው? ወይም የአንድን አርጊሜንት የቀረበውን አርጊሜንት እውነታነትን የማረጋገጥ ባርደን ወይም ኃላፊነት ማን ላይ ነው የሚወድቀው? ኤ the proponent who sets forth the position ነገሩ አርጊሜንቱን ባቀረበው ሰውዬ ላይ። ቢ the opponent who asks questions በተቃራኒ ሆኖ ጥያቄውን በጠየቀው ሰውዬ ላይ። ሲ both proponents and opponents በሁለቱም ማለት ፕሮፖኔንቶችም ላይ ኦፖኔንትም ላይ ነው ኃላፊነቱ የሚወድቀው ይላል። ዲ ኔይዘር ዘ ፕሮፖኔንት ኖር ኦፖኔንት ፕሮፖኔንትም ላይ ኦፖኔንትም ላይ አይወድቅም ይላል ዲ። ኢ ደግሞ ኤዘር ዘ ፕሮፖኔንት ኦር ዘ ኦፖኔንት ኢ ደግሞ የሚለው ወይ ፕሮፖኔንቱ ነው ወይ ኦፖኔንቱ ነው ይላል። ስለዚህ መልሱ ኤ ነው ማለት ነው። ፕሮፖኔንት ሁ ሴትስ ፎርዝ ዘ ፖዚሽን ነገሩን ያቀረበው ሰውዬ ፕሩፍ የማድረግ ኃላፊነት አለበት ከአንዳንድ ኤክሴፕሽኖች በቀር ማለት ነው። ስለዚህ መልሱ ኤ ነው ማለት ነው። እሺ 11ኛ which is correct about structure of principle of good argument ከፕሪንሲፕልስ ኦፍ ጉድ አርጊውሜንት አንዱ ስትራክቸራል ፕሪንሲፕል ነው። ስለዚህ ስለ ስትራክቸራል ፕሪንሲፕል እውነት የሆነው የቱ ነው? ኤ it does not use reason that contradict each other ይህ ምንድን ነው የምለው? እርስ በእርሱ የሚቃረን ምክንያቶችን አይጠቀምም። ጉድ አርጊውሜንት እርስ በእርሱ የሚቃረን ሪዝን አይጠቀምም። ቢ it does not use reason that contradicts
ኮንትራዲክት ዘ ኮንክሉዥን ኮንክሉዥኑን የሚቃረን ሪዝንን አይጠቀምም ወይም አያቀርብም። ሲ ኢት ዳዝ ናት ዩዝ ሪዝን ዛት አስዩም ዘ ትሩዝ ኦፍ ዘ ኮንክሉዥን ሲ ደግሞ ምንድን ነው የሚለው ኮንክሉዥኑ የሆነ በግምት እውነት ቢሆን ብለን የምናስቀምጠውን ሪዝን አይጠቀምም ማለት ነው። በአሰምሽን የሆነ ሪዝን አይጠቀምም። ዲ ኦል አር አንስዌር ዲ ነን ኦፍ ዚ አባቭ ይላል። ስለዚህ ስትራክቸራል ፕሪንሲፕል የቀረበው ሁሉም ትክክል ነው ማለት ነው። እርስ በእርሱ የሚቃረን ምክንያት ማቅረብ አይቻልም። ኮንክሉዥኑን የሚቃረን ምክንያት ማቅረብ አይቻልም። እንዲሁም አሰምሽኖችን አስዩም አድርገን እውነት ቢሆን ብለን የምንወስደውን ሪዝን አንጠቀምም። ስለዚህ መልሱ ዲ ኦል ኦፍ ዚ አንስዌር ነው ማለት ነው። የ11ኛ መልስ ዲ ነው። ጥያቄ ቁጥር 12 which one is a crucial question to evaluate any argument for whether it violates the principle of structure ከሚከተሉት ውስጥ አንድ አርጊውሜንት ስትራክቸራል ፕሪንሲፕልን ጥሷል ወይ የሚለውን ቼክ ለማድረግ የማንጠይቀው ጥያቄ የቱ ነው ይላል። ኤ does the argument include at least one reason to support the conclusion as being true? ይሄ ምንድን ነው ብለው አርጊሜንቱ ቢያንስ አርጊሜንቱ ኮንክሉዥኑ እውነት ነው እንድንል ቢያንስ አንድ ምክንያት ይዟል። ቢ could any of the key premises be interpreted as making the same claim as the conclusion? ከቀረቡት ፐርሚሶች ውስጥ ከኮንክሉዥኑ ጋር ተመሳሳይ ማስረጃ ወይም ተመሳሳይ ክሌም ወይም በተመሳሳይ መልኩ የቀረበ ፐርሚስ አለ ወይ? ሲ ደግሞ ሲ does any of the premises contradict another premise? ከቀረቡት ፐርሚሶች ውስጥ ሌላውን ፐርሚስ ኮንትራዲክት የሚያደርግ ወይም የሚቃረን አለ? ዲ does the conclusion contradict any of the premises? ኮንክሉዥኑ ከፐርሚሶቹ ኮንክሉዥኑን የሚቃረን ወይም ከኮንክሉዥኑ ጋር ተቃራኒ የሆነ አለ? ከነዚህ ጥያቄዎች የቱ ነው ክሩሻል ያለው ነው ወይም ስትራክቸራል ፕሪንሲፕል አፕላይ መሆኑን ለማጣራት ወይም ቫዮሌት መሆኑን ለማጣራት ትክክል ያለው ነው ወይም ጥሩ ያለው ነው ጥያቄ የቱ ነው ከነዚህ ውስጥ? ስለዚህ ኤ ላይ ያለው ነው ማለት ነው መጠየቅ ያለብን። የቀረ አንድም ሳይቀር ሁሉም በቂ የሆኑ ሪዝኖች ወይም ፐርሚሶች ቀርበዋል ወይ ብለን ነው እንጂ ቢያንስ አንዱ ቀርቧል ወይ ብለን አንጠይቅም። ምክንያቱም አንዱ ብቻ ከቀረበ ስለዚህ በዚህ መሰረት ያ አርጊውሜንት ፕሪንሲፕል ኦፍ ስትራክቸርን አሟልቷል ብለን እናልፋለን ማለት ነው። ግን አይደለም፣ አንድም መቅረት የለበትም። ስለዚህ በቂ ያሉ ነው ወይም ቫዮሌት ማድረጉን ለማጣራት በቂ ያሉ ነው ኤ ላይ ያለው ኤክስፕሬሽን ነው ማለት ነው። 13ኛ if a participant's argument is reformulated by opponent it should be expressed in a strongest possible version that is consistent with the original intention of the arguer. This refers to ይህ ዲፊኒሽን ቀጥለው ካሉ ፕሪንሲፕሎች ውስጥ የአንዱ ፕሪንሲፕል ነው። the principle of charity, the relevance principle, the acceptability principle, the burden of proof principle. ይህ ምንም የሚያሻማ ነገር የለውም። ይህ የፕሪንሲፕል ኦፍ ቻሪቲ ዲፊኒሽን ነው ማለት ነው። ቀጥታ ፕሪንሲፕል ኦፍ ቻሪቲ ማለት ፓርቲሲፓንቱ ያቀረበው ሀሳብ አሳማኝና በቂ ከሆነ ኦፖኔንቱ ያንን ሀሳብ ከመቃረን ይልቅ ያንን ሀሳብ ደግፎ ወደ ተሻለ ደረጃ እንዲደርስ በቂ ኤቪደንሶችን አቅርቦ እንደውም የተሻለ እንዲሆን ማድረግ ይኖርበታል። ይህን የሚያደርገው ለምንድን ነው? ወደ ተሻለ ግብ ለመድረስ ወይም ከዲስክሽኑ የሚፈለገውን ግብ ለማግኘት ሲባል ነው ማለት ነው። ስለዚህ ይህ ዲፊኒሽን the principle of charity ነው ማለት ነው። ስለዚህ መልሱ ኤ ነው ማለት ነው። 14ኛ which one of the following is different from others? ከሌሎቹ የሚለየው የቱ ነው? ኤ ሪቡታል ፕሪንሲፕል፣ ቢ ፌሊቢሊቲ ፕሪንሲፕል፣
ሲ አክሴፕታቢሊቲ ፕሪንሲፕል፣ ዲ ሪሌቫንስ ፕሪንሲፕል። ከነዚህ ልዩ የሆነው የቱ ነው? እነዚህ ፕሪንሲፕሎች ካየን ሪቡታል ፕሪንሲፕል፣ አክሴፕታቢሊቲ ፕሪንሲፕል፣ ሪሌቫንስ ፕሪንሲፕል ሶስቱም ፕሪንሲፕል ኦፍ ጉድ አርጊውሜንት ናቸው። ነገር ግን ፌሌቢሊቲ ፕሪንሲፕል ፕሪንሲፕል ኦፍ ክሪቲካል ቲንኪንግ ነው። ስለዚህ መልሱ ቢ ነው ማለት ነው። ሌሎቹ ኤ፣ ሲ፣ ዲ ፕሪንሲፕልስ ኦፍ ጉድ አርጊውሜንት ሲሆኑ ቢ ፕሪንሲፕል ኦፍ ክሪቲካል ቲንኪንግ ስለሆነ ከሌሎቹ ልዩ የሆነው ቢ ነው ማለት ነው። ፌሌቢሊቲ ፕሪንሲፕል። 15ኛ which one of the following is not correct statement about the truth seeking principle of critical thinking? ስለ truth seeking principle ትክክል ያልሆነው የቱ ነው? ኤ each participant should be committed to task earnestly searching truth or at most defensible position on the issue at stake. ኤ ምንድን ነው ብለው ኤ ሁሉም ፓርቲስፓንቶች እውነትን መፈለግ ላይ መጠመድ አለባቸው። ዋና ዓላማቸው እውነትን መፈለግ፣ እውነትን ማግኘት መሆን አለበት። ቢ one should be willing to examine alternative position series. አንድ ሰው ሁሉንም ፖይንቶች፣ ሁሉንም ነገሮች፣ ሁሉንም ፖዚሽኖች ኤግዛሚን ማድረግ፣ መገምገም፣ መፈተን መቻል አለበት፣ መመርመር መቻል አለበት። ሲ one should look for sides in the position of others. ከሌሎችም ሀሳብ ጥሩ የሆኑ ነገሮችን መቀበል፣ በሌሎች በኩል የሚመጡትንም ጥሩ ነገሮች መቀበል መቻል አለበት። ዲ one should allow other participants to present arguments for or raise objective with regard to any disputed issue. ምንም አይነት ሀሳብ ተቃራኒ ቡድኖቻቸው የትኛውም ተሳታፊ እንዲያነሳ መፍቀድ ይኖርብናል ይላል። ኢ ነን ኦፍ ዘ አቦቭ። ከነዚህ ውስጥ ስለ ትሩዝ ሲኪንግ ፕሪንሲፕል ትክክል ያልሆነው የቱ ነው ይላል። ስለዚህ ኤ ላይ ያለው ሁሉም ሰው እውነትን መፈለግ አለበት። ሁለተኛ እያንዳንዱን ነገር መገምገም አለበት። ሲ ላይ ያለው ከሁሉም በኩል የሚነሱ ነገሮችን በእኩል ወይም በትክክል ማየት አለበት። ዲ እያንዳንዱ ፓርቲሲፓንት የሚያነሳውን ሀሳብ መቀበል ቢቃረንም ምንም ቢል የእያንዳንዱን ሀሳብ ለመስማት መፍቀድ ይኖርብናል። እነዚህ ሁሉም የትሩዝ ሲኪንግ ፕሪንሲፕል ስለ ትሩዝ ሲኪንግ ፕሪንሲፕል ትክክል ናቸው። ስለዚህ መልሱ ነን ኦፍ ዘ አባቭ ነው ማለት ነው። መልሱ ኢ ነው። 16ኛ a principle of critical thinking that assumes that it is possible to through examination of issue will reveal the one's own initial position is false or indefensible one. ከክሪቲካል ቲንኪንግ ፕሪንሲፕሎች አንዱ ሆኖ አንድ ሰው ይዞ የመጣው ሀሳብ ትክክለኛና አሸናፊ ካልሆነ የሀሳቡ ተሸናፊነትንና በቂ ወይም ለማሸነፍ ብቁ አለመሆኑን አምኖ መቀበል ወይም ሀሳቡ ትክክል አለመሆኑን አምኖ መቀበል እንዲሁም ትክክል ሊሆን እንደማይችል ምናልባት ሊሳሳት እንደሚችል ማሰብ እንዳለብን የሚገልጸው የቱ ፕሪንሲፕል ነው? ኤ ፌሌቢሊቲ ፕሪንሲፕል፣ ቢ ትሩዝ ሲኪንግ ፕሪንሲፕል፣ ሲ ቻሪቲ ፕሪንሲፕል፣ ዲ ዘ በርደን ኦፍ ፕሩፍ ፕሪንሲፕል፣ ኢ ዘ ፕሪንሲፕል ኦፍ ኤ ፌሌቢሊቲ ፕሪንሲፕል፣ ቢ ትሩዝ ሲኪንግ ፕሪንሲፕል፣ ሲ ዘ ክላሪቲ ፕሪንሲፕል፣ ዲ በርደን ኦፍ ፕሩፍ ፕሪንሲፕል፣ ኢ ዘ ፕሪንሲፕል ኦፍ ቻሪቲ። ፕሪንሲፕል ኦፍ ቻሪቲ ማለት ሌሎች የሚያቀርቡት ሀሳብ አስተማማኝና የተሻለ ከሆነ ያን ሀሳብ ደግፈን ኤቪደንሶችን ማቅረብ ማለት ነው። ዘ በርደን ኦፍ ፕሩፍ ፕሪንሲፕል የምንለው ደግሞ አንድን አርጊውሜንት ካቀረብን ያ አርጊውሜንት ትክክል መሆኑን የማረጋገጥ ኃላፊነት በእኛ ላይ እንደምጣል የሚናገር ፕሪንሲፕል ነው። ዘ ክላሪቲ ፕሪንሲፕል ደግሞ እያንዳንዱ የምናቀርበው ሀሳብ ከየትኛውም ሊንጉስቲክ ኮንፊውዥን እና እንዲሁም ከሀሳብ ኮንፊውዥን የጸዳ መሆን እንዳለበት የሚያወራ ነው። ዘ ትሩዝ ሲኪንግ ፕሪንሲፕል ደግሞ ሁሉም ሰው ፎከስ ማድረግ ያለበት
እውነት ላይ ነው፣ እውነትን ሰርች ማድረግ ላይ ወይም እውነትን መፈለግ ላይ ነው የሚል ሀሳብ ነው የያዘው። ኤ ላይ ያለው ዘ ፎሎቢሊቲ ፕሪንሲፕል ደግሞ የሚለው ሁሉም ሰው ሀሳቡን ሲያቀርብ ሀሳቡ ልክ ሊሆንም ስህተት ሊሆንም ይችላል። ሀሳቡ ተቀባይነት ያለው ሊሆንም የሌለው ሊሆንም ይችላል። ስለዚህ አንድ ሰው አንድን ሀሳብ ሲያቀርብ ትክክልና አሸናፊ ሀሳብ ካልሆነ ሀሳቡ አሸናፊ አለመሆኑን አምኖ መቀበል መቻል አለበት የሚል ሀሳብ አለው ማለት ነው። ስለዚህ ይህ ዲፊኒሽን ቀጥታ የሚያሳየው ዘ ፎሎቢሊቲ ፕሪንሲፕል ነው ማለት ነው። ስለዚህ መልሱ ኤ ነው ማለት ነው። 16ኛ ጥያቄ መልሱ ኤ ነው ማለት ነው። ስለዚህ ከቻፕተር 4 የወጡ ጥያቄዎች እነዚህን ይመስሉ ነበረ። ብዙ ነገሮችን እንዳገኛችሁባቸው ተስፋ አደርጋለሁ። ይህ ኤክሰርሳይዝ ጠቃሚ ሆኖ ካገኛችሁ ቪዲዮውን ላይክ አድርጉ፣ እንዲሁም ቻናላችንን ሰብስክራይብ አድርጉ። ሀሳብ አስተያየቶቻችሁንም ኮሜንት ላይ አስቀምጡልን። እስከ መጨረሻው ስለተከታተላችሁ አመሰግናለሁ።